ልቀኝል የኔ ጌታ ልቀኝል ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ ከኔ ሆነ የምሰጥ ባይኖረኝ ከሰጠኸኝ አንተን መስጠት አይከብደኝም ጥበቤ ነህ የምስጋና መሰረቴ ዝማሬን ያፈሰስከው በሕይወቴ አንደበቴን የቃኘኸው ለምስጋና ይየውሰድ ቅኝትህን እንደገና ላመስግን የኔ ጌታ ላመስግን ልቀኝልህ የኔ ጌታ ልቀኝልህ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ ባዶ እኮ ነኝ እኔ ጌታ ምን ልቅዳልህ በእጄ ላይ አንዳች የለኝ የምሰጥ ላንተ ክብር የሚመጥን ሕይወት የለኝ ዝማሬን በቸርነት ተቀበለኝ አንደበቴን የቃኘኸው ለምስጋና ይውሰድ ቅኝትህን እንደገና ልቀኝልህ የኔ ጌታ ልቀኝልህ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ ማፈደቂ ወህፃናት። ይህ የአምስት ዓመት ልጅ ክርስቶስ ሀሪው ይባላል። በደቡብ ኦሞ ሀገረ ስብከት በጅንካ ከተማ አንቀጸ ብፁዓን አቡነ ተክለ ሃይማኖት ገዳም መኖር ከጀመረ 3 ዓመት ሆኖታል። የሚያሳድጉት የገዳሙ አስተዳዳሪ ቆሞስ አባ ኤፍሬም ፈቃደ ክርስቶስ ሀሪው ገዳማዊ ኑሮን እንዴት እንደጀመረ ሲያውቁ፣ እንግዲህ ክርስቶስ ሀሪው ማለትም ከኦሞራቴ የመጣ ልጅ ነው። ብሔሩ ያው ገለብ እኛ ቋንቋ ከሚናገሩ ብሔር ብሔረሰቦች ነው። እዛ አካባቢ እንግዲህ እንደ አካባቢያቸው ባህል መጀመሪያ ማለትም ልጅ ከተወለደ በኋላ የላይኛው ጥርስ ካበቀለ ለቤተሰብ ጠቃሚ አይደለም ስለሚባል ይጣላል። ስለዚህ ከዚህ አንጻር ይሄ ሕፃን እንዲህ የላይኛው ጥርስ መጀመሪያ ሲወጣ ወደ ጫካ ጥለውት እዛ ከጫካው ውስጥ ከከተማ ዳር ላይ ነው እንትን ያለው። ስለዚህ ከዛ ሆኖ ትንሽ ማለትም ያው መንቀሳቀስ የሚችል ስለነበር የሁለት ዓመት ልጅ ነው። በዛ ሰዓት ቀስ ብሎ ከከተማዋ ያው ማለትም ያው እዛው አካባቢ ስለሆነ ይሄድና ምሳ ምግብ ምናምን ሲሰጡት ያን ይበላና የሆነች ዋሻ ናት ውሃ የሚሄድባት እንደ ቱቦ አይነት እዛች ውስጥ እንትን ይላል። ነገር ግን ዙሪያውን የሚገርመው ደግሞ ውሻ ነው ከቦ የሚያድረው
እሱን ለየስ ይጠብቁት ያደራሉ። ከዛ በኋላ ጧት ሲርበው ሄዶ ያችን ይበላና ሄዶ እዛሽ ነው የሚኖረው። ይሄንን እንዲህ ሲል የሆነ እዛ ከኦሞራቴ የመጡ ልጆች ያወሩኛል። እንደዚህ አይነት ተጥሎ እንደዚህ አይነት ህፃን አለ ሲባል እዛ በኋላ ሰማሁና ያንን ህፃን እኔ አሳድገዋለሁ ማለትም አስተምሬ ለቤተ ክርስቲያን በቋንቋው የሚያስተምር በቋንቋው ህዝቡን እግዚአብሔርን የሚያሳውቅ ይሆናል ብዬ ያው ስለገመትኩ ከዛ በኋላ ልጆችን እንዲያመጡ አደረግኩ። በዚህ ብሔረሰብ አጉል ልማድ የላይኛው ጥርሳቸው ቀደም ብሎ ስለበቀለ ብቻ በርካታ ህጻናት ተጥለው ባጭር ቀርተዋል። አብዛኛዎቹ አባውሬ ነው እየተበሉ እንትን የሚሉት። አብዛኛው ደግሞ የሙቀቱ እንትን እዛው ያው ሙቀቱ ይገላቸዋል። የሚገላቸውም አሉ፣ አራዊትም የሚበላቸው አሉ። ያው እንደንትናቸው ነው እና አራዊትም ያው ይበላቸዋል። አባ ኤፍሬምን የክርስቶስ ሀሪው ስም አወጣጥ እንዴት ነው ብለን ጠየቅናቸው። ያው የልጁ አመጣጥ ማለትም ውሻዎች እንዴት ይጠብቁት እንደነበር ሲታይ በጣም የሚደንቅ ነገር ነው። ለዛ ነው ብፁዕ አባታችን አቡነ እንባቆም እኔ በቃሉ ነበር ያልሁት። ነገር ግን ብፁዕ አባታችን አቡነ እንባቆም በቃሉም አይባልም ክርስቶስ አረይዎ ማለትም ክርስቶስ የመረጠው ሲጣል እንደ ሌሎች ህጻናት ሳይሞት እግዚአብሔር አራዊትን ጠባቂ ያደርጎለት አራዊት ሲጠብቁት የነበረ ስለዚህ ከዛ ደግሞ ተመርጦ ወደዚህ መምጣት ማለት መመረጥ ነውና ክርስቶስ አረይዎ ብለው ብፁዕ አባታችን አቡነ እንባቆም አወጡለት። ከዛ ጀምሮ ያው ክርስቶስ አረይዎ እየተባለ ይጠራል። በዚህ ገዳም መንፈሳዊ ትምህርት ለመማር በወላጆቹ በጎ ፈቃድ የመጣው የክርስቶስ ሀሪው ጓደኛ ሙሴ ይባላል። ከሶስት ዓመት በፊት በቦታው በተገኘን ጊዜ በኮልታፋ አንደበቱ ትምህርት አያያዙን እንዲህ አሳይቶን ነበር። ቅዳሴ ነው የምችለው? አንተ እስቲ በል እሺ፣ የምችለው ሀሁለ ሀሁለ ችለ ይሄ አሁን ተምረሃል እያለ አይደል? ሙሴ ግን ይችላል። ትችላለህ? አንድ በል እሰይ ሀሁለ ያኔ ከአንደበቱ ቃል ለማውጣት ይቸገር የነበረው ክርስቶስ ሀሪው ዛሬ ሀሁ ሄ ሀ ሄ ህ ሆ ለ ሎ ሌ ላ ሌ ሌ ሎ ሀሁ ሄ ሀ ሄ ህ ሆ በመንፈሳዊ አባቱ በቆሞስ አባ ኤፍሬም ትጋት ክርስቶስ አሪው ፊደል ከመለየት አልፎ ንባብ ጀምሯል። መባል ል እ ክ ተ ዮ ሀ ን ስ ወ ል ደ ዘ ዘ ዴ ወ ስ ይህ ክርስቶስ የመረጠው ብላቴና በእውቀት ለመበልጸግ ከሚተጋው በተጨማሪ ለመንፈሳዊ አባቱ ያለው አክብሮትና ፍቅር ለየት ያለ ነው። አሁን ገጠር አገልግሎት ደርሼ ስመጣ በር ላይ ነው የሚጠብቀኝ። ሩጦ መጥቶ ያው ቦርሳዬን፣ ሻንጣ፣ እንትን ጥላዬን፣ መጽሐፍቶች እች ሁሉ ይዞ ሩጦ ይሄዳል እና ያን ሳየው ደስ ይለኛል። በጣም እጅግ ደስ የሚለኝ ደግሞ ከዚህ በዚህ ደግሞ በጣም ያስደስተኛል። ሰው መጥቶ ሲጠይቀው አባት ማን ነው ሲሉት አባ ኤፍሬም ይላል። እናት እሳ ሲል ቤተ ክርስቲያን ይላል። እናቴ ቤተ ክርስቲያን ናት፣ አባቴ ግን አባ ኤፍሬም ናቸው እያለ ይህንን ነገር እንጂ ቤተሰብ እንዴት ነው እንደዚህ ነው የሚለውን እንትን አይልም። ግን ያው ከዛው አካባቢ ብሔረሰብ የመጡ ልጆች ሲያወሩ ስለሚሰማ አገር የት ነው ሲባል ኦሞራቴ ይላል። ክርስቶስ አሪው ዘመናዊ ትምህርት መማር እንዳለበትና ለወደፊት ስላላቸው ርእይ ማለትም ዘመናዊውም በሚጠበቅበት እስከ ዶክትሬት ድረስ እንዲማር አደርጋለሁ፣ በመንፈሳዊም እንትን አደርጋለሁ። ከዛ በኋላ በመንፈሳዊው እስከ መምህርነት ይማራል፣ በዓለማዊም እንደዛ። ከዛ በኋላ ያን እንትን ካለ በኋላ ቤተ ክርስቲያንን በእንትን ኮንፊደንስ መነኩሳለሁ ካለም ይችላል። ሁሉን አውቆ መመንኮስ ይችላል። አይ በመምህርነት በትዳር ተወስየም ካለ ያ የራሱ መብት ነው። ነገር ግን ወደፊት እኔ ያስኩለት ያው እግዚአብሔር እንግዲህ ካኖረ በዓለማዊ ትምህርትም እንዲማር በመንፈሳዊም ያው ሁሉም እስከ መምህርነት እንዲደርስ
ነውን ያሰውለት እና የዛኛው ተስፋ ሳስ ነው እጅጉን የሚያስደስተኝ ለልጆች የሚያስፈልጉ መሰረታዊ ነገሮች በሌሉበት በገዳም ቁጥብ ኑሮ ልጅ ማሳደግ ከባድ ነው። ልጅ አስተዳደግ ይከብዳል በጣም። ልጅ ማሳደግ እኔ የእናቶች ውለታ በጣም ከባድ መሆኑን በዚህ ነው የተረዳሁት። ማለትም ልብሳቸውን ያለባበስ ንጽህናቸውን የመጠበቅ እንትን የማለት ይሄ ሁሉ አለ። በጣም ይሄ ሁሉ በጣም አድካሚ ነው። እዚህ አልፎ እንግዲህ ማለትም እዚህ ገዳም ነው። ገዳም ደግሞ እንደ በየሰዓቱ በሚፈልጉት ሰዓት ምግብ አይዘጋጅም። ምሳ እራት ነው። ቁርስ እንደ ጾም ካልሆነ ደግሞ ቁርስ ያው እንትን ይላል። ከዛ አንጻር ማለትም አጋጣሚ ግቢ ውስጥ ያው ሁልጊዜ የጧት ስለማይዘጋጅ ከከተማ ዳቦ አስገዝቼ አምጥቼ አስቀምጥለትና ያው ጧት ቁርሱን እሷን በልቶ ይቆያል። እዛ በኋላ ምሳ ግቢውን እንትን ይላል እና ያው አብዛኛው ከከተማ እየገዛሁ ያስቀምጥሁ ነው። እዚህ ጋር ያው በሰዓቱ ለማዘጋጀት ያው እናቶችም እንትን ስለማይሉ ለአንድ ህፃን ተብሎ ማይዘጋጅም። በመጽሐፈ ምሳሌ ህፃንን መቅጣት ቸል አትበል፣ በበትር ብትመታው አይሞትምና እንደተባለ ክርስቶስ ሐሪውም ሲያጠፋ ስለሚቀጣ የድሜ ኩዮቹ አጥፍተው በሚቀጡበት ሰዓት እንዳያኮርፉ ይመክራል። ህጻናት በትግርታ መማር አለባቸው። እኛ ስንቀጣ ከአጠፋችሁ፣ ስንቀጣ ከተገረፋችሁ እሺ ብላችሁ መኖር አለባቸው። ደግሞ ጓደኛው ሙሴ የሚባል አለ። ከሱ ጋራ እንዲህ ይጫወታሉ። እንዲህ ሲጫወቱ አንዱ መስቀል ይዝና እኔ እንትን ስል ማለትም አስተምሬ ወይም ሳስተምር ለተማሪዎች ለሌሎችም ሳሳልም ሲያዩ የሆነ እንጨቱን እንትን ይሉና መስቀል ይሰላለማሉ። ሌላኛው ደግሞ የኔ መስቀል አጋጣሚ ወይም ከቤት ሌላ ትርፍ መስቀል አስቀምጨ ከሄድኩ ያንን ይወስድና ሰዎች ሁሉ ይባርካል። ኑ ተሳለሙ እኔ እንትን ማለት አፉ ባይናገርም ግን መስቀሉን ይዞ ወስድና እንዲህ እያለ ያሳልማቸዋል። እና ከመጀመሪያ ጀምሮ ታሪኩ በቃ እኔ የማደርጋትን ነገር ወዳው እንደ ቪዲዮ ወዳው ነው ቀርጾ ብድግም ያደርጋል። ከኩዮቹ ጋር ካልሆነ እንብዛም የማያወራው ክርስቶስ ሐሪውን በመጨረሻ ጥቂት ነገር ጠየቅ ነው። አባ ኤፍሬምን ትወዳቸዋለህ? አባ መጣሁን ታሳለ። እግዚአብሔር ማን ነው? እግዚአብሔር ማን ነው? ጌታችን ኢየሱስ ክርስቶስ። ጌታችን ኢየሱስ ክርስቶስ ነው አይደል? እናቱስ ማን ነው? እናቱ እመቤታችን። ትወዳታለህ? ስትጸልይ ምን እያልክ ትጸልያለህ? ስትጸልይ ምን ጸልየውን ንገረኝ። አቡነ ዘበሰማያትና በስላም ቅዱስ ብቻ ነው አለው። አቡነ ዘበሰማያት ቅድስም ከተምጻ ንግስት ወይ ፈንፋድቀ በከመ ስማይክ ምድር ሳይን ዘልትን አበን ነው ይድግለን አብሳ ነው ይገን ከምንነን እድግላ በስል ታባን ዘተንሱ አላነ ነባላን ኩሎኮች መዛከ የቱን ግሳልስ በላል ማለት። ይህ ብላቴና አባቴ አባ ኤፍሬም ናቸው፣ እናቴም ቤተ ክርስቲያን ናት ይላል። ቤተ ክርስቲያን ስንል ህንጻውን ብቻ አይደለም እናት ያለው ምእመናንም ነው እንጂ። ማፈ ደቂ ክርስቶስ ለመረጠውና እንደ ዳንኤል ካውሬ አፍ ላዳነው ለዚህ ልጅ እናት የተባልን ሁላችን ከመንፈሳዊ አባቱ ከቆሞስ አባ ኤፍሬም ጋር በመመካከር በጥበብና በፍቅር ልጃችንን ለማሳደግ ክርስቲያናዊ ግዴታ አለብን። በሰማይ በምድር